ዋናው ቁም ነገሩ አሁን አንድ ምስጢር ልነግራችሁ ነው የፈለኩ። ምስጢሩ ምንድነው? በቢሊየን ዋጋ ያለው ኮምፒውተር አንድ ቦታ በነጻ ይሰጥ ነው። ደስ ይላል አይደል? ትፈልጋላችሁ አትፈልጉም? ስለዚህ ትሄዳላችሁ። ከዳዊት ድሪምስ ነው የተላከ ነው በቢሊየን ዋጋ ያለው ኮምፒውተር ስጡን ብላችሁ ስጠይቋቸው አንድ ጥያቄ ነው የሚጠይቋቸው። እሺ በቢሊየን ዋጋ ያለው ኮምፒውተር እንሰጣለን ግን ጥያቄ ያለን ይሏቸዋል። ጥያቄው ምንድነው? ከሰጠነ በኋላ ምን ሰራበታለህ? ማርክ ዙገንበር ወሰደውና ፌስቡክ ሰራበት፣ ዩቲዩብ ወሰዱትና የሁሉ ነገር ሰሩበት፣ ጉግል እንደዚህ ሰሩበትና ላንተ ብንሰጥህስ ምን ነው የምታደርግበት? ህይወትህ ትቀይርበታለህ ወይ? ካንተ አልፈህ ቤተሰብህ፣ መስሪያ ቤትህ፣ አገርህ ትቀይርበታለህ ብሎ ነው የሚጠይቋቸው። መልስ ካላችሁ ይሰጧችኋል። መልስ አላችሁ? ትላልቅ ህልም አላችሁ? በቢሊየን ዋጋ ያለው ኮምፒውተር ምን ያደርጋሉ? በነጻ ይሰጣሉ። ይህ አገር የት ይመስላችኋል? ይህ በቢሊየን ዋጋ ያለው ኮምፒውተር በነጻ የሚሰጡበት አገር በካናዳ፣ በአሜሪካ፣ በዩሮፕ፣ በኢስት፣ በቻይና፣ ራሻ፣ በአውስትራሊያ፣ በዱባይ ወይ ዩናይትድ አረብ ኤምሬት ሳይሆን የት ነው ይሄ ውድ ኮምፒውተር የሚገኘው? በአፍሪካ ቅርብ ነው። ፓስፖርት ብቻ ነው የሚያስፈልጋችሁ። አፍሪካ የሚገኝበት ሀገር በግብጽ፣ በደቡብ አፍሪካ፣ በኬንያ፣ በጅቡቲ ወይ ሱዳን ሳይሆን ምን የምትባል ሀገር? በኢትዮጵያ። ኢትዮጵያ ምን የሚባል ከተማ? አዲስ አበባ። አዲስ አበባ ምን የሚባል ሰፈር? ቦሌ 22። 22 ምን የሚባል ህንፃ? ስንተኛ ፎቅ? የቱ ጋ ነው? ይታያቸዋል። እሺ አውጡት ሱፐር ኮምፒውተር። እዛ ነው ያለ? ኖ። የቱ ጋ ነው ያለ? ምን ይባላል? የሰው አንጎል። ፈጣሪ በህይወት ዘመናችን ሙሉ ከምንጠቀምበት በላይ ድንቅ አቅምና ችሎታ ሰጥቶናል። በተለይ የሰው አንጎል የሚባለው ይሄ የሰው አንጎል ስላለ ነው ማሰብ የምንችለው። አንጎል እዚህ ጋር ቁጭ ብለህ ማለት ነው ምን ማሰብ ችላለህ? ዋው እኔ እኮ ማደግ እችላለሁ። ቤት ኪራይ እንዴት ነው መክፈል የምችለው? ማሻሻል እችላለሁ፣ መቀየር እችላለሁ። አልችልም፣ አልችልም እኮ ሀሳብ እኮ ነው። አልችልም ሀሳብ ነው፣ እችላለሁም ሀሳብ ነው። ይህ የሰው ልጆች የተሰጠን አእምሮ እንዴት እንደምንጠቀምበት ስለማናቅ ነው። ይሄ አእምሮ ለተአምር ከመጠቀም ይልቅ ለምን እንጠቀምበታለን? ራሳችን አዙሮ እንዲጠፈጥፈን። የሚገርም አእምሮ አለን። አእምሮ መሰረቱ ምን ላይ ያደረገ ነው? አንጎል ላይ ያደረገ ነው። የሰው አንጎል በምን ነው የተሰራ? በኒረንስ ነው የተሰራ። እና ኒረን በአይን ይታያል እንዴ? በምን ነው የሚታየው? በማይክሮስኮፕ። ይሄ ነው ፋንታስቲክ ፓርቱ። ኒረን ማይክሮስኮፕ ወስዶ ሲያዩት ዚስ ኢዝ ዘ ሞስት ፋንታስቲክ ፓርት። በውስጡ ምን አለው? ፋብሪካ አለው። ማለት ይሄ ኮምፒውተር ምናምን ብዬ 100 ቢሊዮን ብዬ የሰው አንጎል ስላቸው አውቀዋለሁ። የእውነት ታውቀዋለህ ነው? የእውነት ያለኝ ስጦታ አውቀዋለሁ ወይ ነው? ይሲ ወደ ውጭ ስለምንመለከት ወደ ውስጥ ስለማንመለከት እዚህ ነው ችግሩ። ውጭው መልካም ከሆነ አሪፍ ነው። ውጭው ይቻላል፣ ትሄዳለህ፣ ታሳካለህ፣ ሂድ ምናምን የሚል ከሆነ እኮ ቆንጆ ነው። ውጭው ግን ኑሮ ውድነት ሲከበውን፣ ውጭው ጥላቻ ሲከበው፣ ውጭው ዘረኝነት ሲበዛበት፣ ውጭው ብሔርተኝነት ሲበዛበት፣ ውጭው ተስፋ የሚያስቆርጥ ሲሆን፣ በዛን ሰዓት ነው ሞር ወደ ውስጥ ተመልሰ ከውስጥ ወደ ውጭ መኖር የሚያስፈልገው። አንድ ኒረን በማይክሮስኮፕ ሲታይ ምስጢሩ እዛ ጋ ነው ያለ። በውስጡ ምን አለው? ፋብሪካ አለው። የምን ፋብሪካ? የህይወት ፋብሪካ። የጨርቃ ጨርቅ ፋብሪካ አይደለም። የወረቀት ፋብሪካ አይደለም። አሁን እቺ ህይወት ሰው ማሰብ ይችላል። ይሄ ስጦታ ለእኛ ነው ፈጣሪ የሰጠን። ሌላ ሁሉም እንስሳ ለሰርቫይቫል ይሰራል። ድመት፣ ውሻ ምናምን ካያችሁ ለሰርቫይቫል ሁሉም ይሰራሉ አይደለ? ውሻ ምግብ ካልበላ ያርፋል። ድመት፣ ውሻ፣ ጉንዳን ሁሉም እስከመቼ ነው የሚጨነቁ? ምግብ እስከሚያገኙ ጉዳያቸው ምንድን ነው? እረፍት የለም፣ ከኛ በላይ ናቸው። ምግብ ካገኙ ሞቅ ያለ ቆርቆሮ ሄደ መተኛት ነው። እውነት ውሸት? ስለዚህ ሰውም ልክ እንደ ማንኛውም ፍጡር ምግብ ካላገኘ፣ ትንፋሽ ካላገኘ፣ ውሃ ካላገኘ፣ መሰረታዊ ነገሮች ካላገኘ ሞቲቬሽን ምናምን መስማት አይፈልግም። እዚህ ቤት የምናስተምረው ትምህርት ለሰርቫይቫል አይደለም። እኛ ሰርቫይቭ እንድናደርግ የሚያስፈልገው ፈጣሪ መፍቀድ አለበት። መጀመሪያ በህይወት መኖር አለብን። አንዳንድ ጊዜ እንደዚህ ስልጠናዎች ሲሆን ሰዎች ምናሉ ለህልም ይኖራለሁ ሞታለሁ። ለምን ነው ለህልም የምትኖረው የምትሞተው?
ህልም እዚ መሬት ላይ መታሳካው ነገር ነው ደሃ ከመሆን ሀብታማን ይሻላል በከመሄድ በመኪና መሄድ ይሻላል ተቸጋሪ ከመሆን ሰዎች የምትረዳ መሆን ይሻላል ግን ይሄ የህይወት መሰረት አይደለም የህይወት መሰረት መጀመሪያ ፈጣሪ መፍቀድ አለበት በህይወት መኖር አለበት ይሄ ነው መጀመሪያ ቀጥሎ ምን ያስፈልጋል ትንፋሽ ያስፈልጋል በአፍንጫ ትንፋሽ ከሌለ ምንም ትርጉም የለው ይሄ ነፃ አይደለም ማለት ስለማን ገንዘብ ስለማን ከፍልበት ነፃ ይመስለናል ግን እቺ የሆነች ነገር ከዘጋት ኮሮና ከመጣቃ ምን ያክል ውድ መሆኑን አቀልን አይደለ በብትናንሽ ነገሮች እናማራለን ግን እቺ ብትዘጋ ኖሮ ወይ እቺ ምተነፍ ወይ ደሞ ኦክሲጅን የሚነካ ነገር ቢመጣ ኖሮ ሁሉ ጉዳያችን አይሆንም ነበር አንድ ሰው አፍንጫው ቢዘጋ ወይ ሳምባው ቢታመም ወይ ኦክሲጅን ቢጠፋ ወይ አንድ ክፍል ቢዘጋ ህልምን አንብትሎ ይሰማ አይሰማም መሰረታዊ ነገር ምን ነው በአፍንጫችን ትንፋሽ ማግኘት አለብን ያገኛችሁ ነው ተመስገን ነው አይደለም ለዚህ ሁሉ አኔ ህልም ያስጨነቀኝ ህልም አስጨነቀ አይደለም ህልም ለማደግ ነው ህልም የሚያስፈልገው ለምን ነው ለማደግ የተሻለ ስራ ለመስራት የተሻለ ደረጃ ለመድረስ ነው እንጂ ለመጨነቅ አይደለም Are we clear? Yes. ስለዚህ የሰው አምሮ የሰው አንጎል በምን ነው የተሰራ? በኒውሮንስ። እነዚህ ኒውሮኖች ሐሳቦች መፍጠር ይችላሉ። ይሄ ሁሉ እንስሳ የለውም እኛ ብቻ ነው ያለን። ሁሉ እንስሳ ምግብ እስከሚያገኝ ነው የሚጨነቀው። እኛ ምግብ ካላገኘን ሌላ ወሬ የለም። ውሃ ካላገኘን ሌላ ነገር ማሰብ አንፈልግም። ግን ሌላ እንስሶች ምግብ ካገኙ ጉዳያቸው ዛለቀ። ውሃ ካገኙ ጉዳያቸው ዛለቀ። እኛ ውሃና ምግብ ስናገኝ ጉዳያችን ዛያልቀል ሳይሆን ሌላ ጉዳይ እንጀምራለን ውሃ ካላገኘን ምግብ ካላገኘን ከሌላ እንስሳ አንሻለም መጀመሪያ ውሃና ምግብ ነው የምንፈልገው እነዚህ ነገሮች ካገኘን ግን አእምሯችን ማሰብ ይጀምራል ምን ማድረግ ይችላል ምን ማሳካት ይችላል ምን መቀየር ይችላል ምን ማሻሻል ይችላል የት መድረስ ይችላል እና ሐሳቦች ይፈልቃሉ ሐሳቦች ማፍለግ ይችላል አሁን ንቁ የሆነ ሰው ምን አይነት ሐሳቦች ያፈልቃል አዎንታዊ የሆነ ሐሳቦች አንተው ያሰቦች መጀመሪያ ምስጋና ማፍለቅ እንችላለን ደስም ያለን በረከት እና መሰግናለን ያለን ህይወት እና መሰግናለን ያሉን ቤተሰቦች እና መሰግናለን ያ አምሮ ካልተቋጠረ ነው ፓራዳይም ከተቋጠረ ግን ሐሳባችን ምን ነው የሚሆነው እኔኮ ምንም የለኝም እኔኮ ማንም የለም ምን ነው ማደርኮ አስጠላኝ ምን ለሆን ነው ኤኒዌይ ይሄም ሐሳብ ነው ስለዚህ ምን አለን ኒውሮን አለን ኒውሮን የምን ሐሳብ ፋብሪካ ነው የሐሳብ ድመትና ውሻ እንደዚህ ጉዳይ እኮ ይላችሁ ምግብ ካገኙ ድመትና ውሻ ከጎረቤቶች እየተሻልኩ መሆን ፈልጋለሁ ምናምን ይላል እንዴ የወርቅ ሰዓት ፈልጋለሁ ምናምን ይላል እንዴ ይላሉ አይሉም ላስረዳችሁ ይፈልኩ ካልገባን ትልቁ ስጥታችን መርገማችን ሊሆን ይችላል የማሰብ ክህሎታችን ለማደግ ሳይሆን ራሳችን ለመኮርከም ራሳችን ለመስደብ ራሳችን ለመውቀስ እኔኮ ጊዜን አሳለፍኩት ምን ልሆን ነው የት ልደርስ ነው ብለን የራሳችን ስጦታ ለጉዳታችን ልንጠቀምበት እንችላለን እዚህ ቤት ሁሌ መለሰ ምን ልሆን ምንድን ነው አእምሮ ተሰጥቶናል ያ አእምሮ እንዴት የተጠቀምንበት ነው ነው ምክንያቱም አንድ ኒውሮን ሳይሆን ስንት ነው ያለን 100 ቢሊዮን ኒውሮንስ አይገርምም የሰው ልጆች በአንጎላችን ውስጥ ምን አለ ስንት አለን 100 ቢሊዮን ኒውሮንስ 100 ትሪሊዮን synapses 2.5 petabyte data storage ይሄ አንድ በአንድ አልገልጾ 100 trillion synapses ወይ ደግሞ 100 trillion የደም ህዋሶች ብንቆጥር 100 trillion የደም ህዋሶች አሉ እዚህ ጋር የሆነች ነገር ከቆረጠችን ደም እዚህ ጋር ከፈሰሰች አንድ ደም drop ውስጥ 1 million የሚያክሉ ሴሎች አሉ በሰውነታችን ሙሉ በግምት 100 trillion ሴሎች አሉ 100 trillion ሴሎች ምን ያክል መሆኑ ለመረዳት ማለት ነው በዚህ መንገድ ላስረዳችሁ እዚህ ክፍል ያላችሁ ሰዎች 1 2 3 4 5 6 7 ብቆጥር አንድ 10 ደቂቃ ነው የሚያስፈልገኝ ሁላችሁን ለመቁጠር በውስጤ ያሉ 100 ትሪሊየን ሴሎች ለመቁጠር ግን የሚያስፈልገኝ ምን ነው 3 ሚሊየን አመት ሳልበላ ሳልጠጣ 24 ሰዓት ብቆጥር የህይወት ዘመኔ አይበቃኝ የህይወት ዘመኔ ብቻ ሳይሆን የትውልድ ዘመኔ አይበቃም 3 ሚሊየን አመት ይሄ ሁሉ አቅም አለ አሁን ይሄ ሁሉ አቅም ከዚህ ስንጀምር ከዚህ በማመስገን ስንጀምር ዋው ተመስገን በህይወት ነው ያለው 100 ቢሊዮን ኒውሮንስ አሉኝ 100 ትሪሊየን ሳይናፕሶች አሉኝ ሐሳቦች መፍጠር ይችላል ችግር ውስጥ ሆነ መፍትሄ መፍጠር ይችላል ሄሎ አንዴ ከችግሩ ወጣ በልና አው በቃ ምን ይደረክ
በህይወትህ ማትፈልጋቸው ነገሮች አጋጥመዋል። መሆን ያልነበረባቸው ነገር ሆኗል። መከሰር ያልነበረበት ነገር ሆኗል። ግን ሆኗል። whatever መሆን ያለበት ሆኗል። ዛሬ ጧትም ሊሆን ይችላል፣ ከ10 አመት በፊትም ሊሆን ይችላል። ያብዛኛው ሰው ችግር ምንድነው? ዛሬ ላይ መጥቶ ዛሬ አይኖርም። ምን ላይ ነው? በልጅነቴ እንደዚህ ያደረጉኝ፣ እንደዚህ ጠሉኝ፣ እንደዚህ ለዩኝ፣ በብሄሬ ጠሉኝ፣ ወላጆቼ አይወዱኝም ነበር። ከ10 አመት በፊት የሆነ አሁን መጥቶ ይሰቃይበታል። ኦሬዲ ተበድለሃል፣ በቃ ይቅር በለው። የሆነው ሆኗል። ዛሬ እንደዚህ ማድረግ አልነበረብኝም፣ እንደዚህ መሳ በቃ ተሳስተሃል። ሌላ ሰዎች ከሆኑ በቃ ይቅር በላቸው። መደወል ካለብ ደውለህ ይሄ ልክ አይደለም ብለህ ንገራቸው። አንተ ካሁን ከያጥፍ ራስህም ይቅር ማለት ያስፈልጋል። ወደ ፈጣሪ በመሄድም ይቅርታ መጠየቅ ያስፈልገናል፣ ንስሐ መግባት ያስፈልገናል። ግን የሆነው የሚሆነው ደግሞ አብረን እናያለን። እዚህ ጋር ቁጭ ብለህ እንደምትጨነቅበት አይደለም። የሚያስፈራህ ችግር ፊት ለፊት ላይመጣ ይችላል። ወር ሙሉ አንድ ችግር ያጠፋኛል ብለህ ተጨንቀህ ወሩ ሲደርስ አይመጣም። ስለዚህ ለምን አይጨነቀው? ለከንቱ መጥቶም እንደምትፈራው አይደለም። አይደለም እንዴ? ገጥማችሁ አያውቅም? አንድ ችግር ወር ሙሉ ተዘጋጅታችሁ ሲመጣ ግን ወይ የባሰ ነው ወይ የቀለለ ነው፣ እንደምናስበው አይደለም። ስለዚህ የሆነው የሚሆነው አብረን የት ነው ያለው? እዚሁ። ስለዚህ ምን ላድርግ? አሁን ምን ልቀይር? ምን ላሻሽል? አሁን ማድረግ የምችለው ነገር አለ። አሁን መቀየር የምችለው አለ። አሁን ማሻሻል የምችለው አለ። ፈጣሪ በህይወት ዘመናችን ሙሉ ከምንጠቀምበት በላይ እጹብ ድንቅ አቅምና ችሎታ ሰጥቶ እች ሁሌ ወደ ራሳችሁ መልሷት። በየትኛም ችግር ውስጥ ብትሆን፣ በየትኛም ፈተና ውስጥ ብትሆን፣ በየትኛም መከራ ውስጥ ብትሆን የሆነ ሌቨል ነው። ምንም ችግር ይምጣ ምንም፣ ፈጣሪ ከሱ የበለጠ አቅም ሰጥቶናል። ከችግሩ በላይ የሆነ አቅም ሰጥቶናል። ከችግሩ የሆነ ሀሳብ ሰጥቶናል። ስለዚህ ወይ በችግሩ እንጠፋለን ወይ ከችግሩ በላይ እንቆማለን። ምርጫችሁ ምንድን ነው? በዚህ መንገድ የምንሄድ ከሆነ ሁሉም ነገር ማይቻል ነገር የለም። ድጋሜ ፈጣሪ በህይወት ዘመናችን ሙሉ ከምንጠቀምበት በላይ ድንቅ አቅምና ችሎታ የአቅም ስንጠቀም ሁሉም ነገር ይቻላል። ምንም አይሰማኝም። ስለዚህ የነበርኩት ምንድን ነው? ሁሉም ነገር ይቻላል። ማይቻል ነገር የለም። እሺ፣ አዲስ ሰው አዲስ ሰው ሶ ናይስ ሚት ዩ። ማነው ስምሽ? አይዳ። ይህ ስልክሽ ስካይፕ መጠቀም ይችላል? ፌስቡክስ? ቲክቶክስ? ቲክቶክ ይጎረጉራል እንዴ? ስልክ መደወልም ይችላል አይደለ? መብረር ይችላል? ወደዛ አይችልም አይደለ? ይሄ ወረቀት መብረር ይችላል አይችልም? አንቺስ መብረር ትችያለሽ? አሁን ልክ እንደ እሷ ማለት ነው። እዚህ ያላችሁ ሁላችሁም ሰዎች እዚህ ያላችሁ ሁላችሁም ሰዎች አስቀድሜ አንድ ጥያቄ የጠየቅኩ ነበር። ምን ብዬ ሁሉም ነገር ይቻላል አልኩ። ሁላችሁ ምን አላላችሁ? አዎ ይቻላል። ማይቻል ነገር አለ አልኳችሁ? አይ የለም አላችሁ። አሁን ሙቀት በሙቀት ሆናችሁ ልትሄዱ አልፈልግም። እዚህ ያላችሁ ቀዝቀዝ ላደርጋችሁ ፈልጋለሁ። ጠራዋትና ለሷ ሞባይልሽ መብረር ይችላል አይቻልም? ይሄ ወረቀት መብረር ይችላል አይቻልም? አንቺ መብረር ትችያለሽ አይቻልም? ገብታችኋል? ሞቲቬሽን ሲሆን ሁሉ ነገር ይቻላል ነው። ህይወት ሲሆን ግን ሁሉም ነገር አይቻልም። 11 ሰዓት መነሳት ሲመጣ እኔ አልችልም፣ ያመኛል ያመኛል። አንብብ ሲባል አይ የሆነ ቦታ ሄድ አይመቸኝም አይመቸኝም አይመቸኝም። ሁሌ ተናግሬ የማልጠግበው ታሪክ አለ። እነዚህ ሁለት ወንድማማቾች ምን አሉ? እኛ መብረር አሁን በሀገራችን በዓለም ብዙ ሰዎች አንስተን ታሪካቸው መናገር እንችላለን። እኔ ግን የእነዚህ ሰዎች ሁሌ ይለይብኛል። በሀገራችን ስንት ጀግኖች አሉ፣ በዓለማችን ስንት ታሪክ የሰሩ ሰዎች አሉ። ግን የእነዚህ ይለይብኛል። ምክንያቱ ልክ እንደ እሷ እንዳስደነገጥኳት ነው። መብረር ትችያለሽ ስላት እንዴ ዳዊት ያመሃል እንዴ? አሁን እነዚህ ሰዎች መብረር እንችላለን ነው ያሉ። አሁን ሁላችን እናልማለን። ኢንፋክት ልጆች እያለን ሌሊት ሌሊት ስንበር ነው የምናድረው አይደለ? አምራጭ እንዳሁን ከመሸካከሙ በፊት እስከ ልጅ ያለ መብረር የሚያልም የነበረ ሌሊት ሙሉ በር የሚመጣ ነበረ። እኔ ሌሊት ሌሊት በር ነው የማድረው ነበር። ሱፐርማን ሆነ ጠዋት ስነሳ አልበረርኩም እንዴ? አሁን እነዚህ ሰዎች ግን በሌሊት ሳይሆን ጠዋት ተነስቶ ምን አሉ? መብረር እንችላለን። በ21ኛው ክፍለ ዘመን አይደለም እንደሱ ያሉት፣ ከመቶ ምናምን ዓመት በፊት ነው እንደሱ ያሉ። አሁን ብዙ ጀግኖች አሉ።
ከዩቲዩብ አይቶ ከኢንተርኔት አይቶ ሄሊኮፕተር በሰፈራቸው ምናምን የሚሰሩ በዛ ሰዓት ጉግል አልነበረም ዩቲዩብ አልነበረም ፌስቡክ አልነበረም እነዚህ ሰዎች ኤርፕሌን ሰራለን ሲሉ መጻፍ የተጻፈ አልነበረም how to make an airplane የሚል መጻፍ አልነበረም አሁን በሺዎች ነው ያለ አሁን ማንበብና ማድረግ ነው ትልቅ ልዩነት አሁን ኤርፕሌን ልስራ ብትል ኦሬዲ ኤርፕሌን ተሰርቷል አይታል በልጅነት አብላል እና አላየምኩ ኤርፕሌን ሲበርኩ አላየም እኔ በቃ ሁሌም የሚመስጠኝ እነሱ ታሪኩን አላየምና መብረን ይችላል ምን ደምሎ ያለው ሜቢ አሁን ያለህበት ፈተና አንተ ብቻ አይገባህበት ሊመስልህ ይችላል ሜቢ አሁን የምታልፈው ያለ ፈተና ያለፈ ሰው ላታቅ ይችላል አላወቅ ማለት አይቻልም ማለት አይደለም የግል ፈተና እነዚህ ሰዎች ኤርፕሌን ሰርተዋል ለምን አይሰሩ በቃ ፈጣሪ አቅሙ ሰጥቶናል ፈጣሪ ሀብቱ ሰጥቶናል ሪሶርሱ ሰጥቶናል ሁሌ ሳስበው የሚያስገርመኝ ምንድነው ኤርፕሌን ከአንድ ሺህ ዓመት በፊት መሰራት ይችል ነበር ግን በእነዚህ ልጆች አእምሮ ነው ለመጀመሪያ ጊዜ የታሰበ ኤርፕሌን ለመስራት የሚያስፈልግ ሁሉ ነገር ከአንድ ሺህ ዓመት በፊት ነበረ በፀሐይ ስር ምንም አዲስ ነገር የለም ግን ያሰቡት ለመጀመሪያ ማን ናቸው ራይት ብራዘርስ ህይወቴ ለመቀየር ህልሜ ለማሳካት የሚያስፈልገኝ ሁሉም ነገር አሁን አለ ግን ላይታየኝ ይችላል ለምንም አይታየኝ ሀሳቤ ምን ላይ ነው ሀሳቤ ቲክቶክ ላይ ከሆነ ሀሳቤ ችግር ላይ ከሆነ ሀሳቤ ወሬ ላይ ከሆነ እሱ ነው የሚታየኝ ሀሳቤ ህልም ላይ ከሆነ ሀሳቤ ለውጥ ላይ ከሆነ ሀሳቤ እድገት ላይ ከሆነ ይታየኛል እነዚህ ሁለት ወንድማማቾች ኤርፕሌን መስራት እንችላለን አሉ እንዴት አድርጎ ኤርፕሌን እንደሚሰሩ አያውቁም ልምድም የላቸውም የኤርፕሌን ካምፓኒ ወይ ትምህርት ቤት አልገቡም ኢንፋክት ስራቸው የብስክሊት መካኒኮች ናቸው የብስክሊት ሙሉ ቀን ብስክሊት ነው የሚጠግኑ የነበረ ያሁን ማውንቴን አይደለም ማውንቴን ባይክ አይደለም የድሮ ብስክሊት ነው የሚጠግኑ የነበረ ግን በሆነ መንገድ ምን አሉ መብረር እንችላለን አሉ ሲያስቡት የሚደግፋቸው ሰው አልነበረም ሁለቱ ነው ዊ ካን ዱ ኢት ብራዘር ያሉ ሁለቱም ነው የሚያስቡት የነበረ ሰው ሲናገሩ በጣም ብዙ ነው የተቀየምባቸው እንዴት ነው የምትበሩ ሰው እኮ የተፈጠረው በመሬት ሊሄድ ነው የሐሳብ የሰይጣን ሐሳብ ነው ሲኦል ነው የምትቃጠሉ ነው ያሏቸው አባታቸው ሲኦል ነው የምትቃጠሉ አላቸው but they said we can fly ሞከሩ ሲሞክሩ ተሳካ አልተሳካ ደግሞ ሲሞክሩ ተሳካ አልተሳካ ደጋግሞ ሲሞክሩ ተሳካ አልተሳካ እሺ ለረጅም ጊዜ ተኝታ ከነበርክ አሁን ሞቅ ብሎ ስትሄድ ስትሞክር ሊሳካ ይችላል ላይሳካም ይችላል ሁለተኛ ትሞክራለህ ሊሳካ ይችላል ካልተሳካ ሶስተኛ አራተኛ አምስተኛ you just keep going በመጀመሪያ ባሰብኩ አይሳካም የት ነበርክ ቀድም እንዳልነው ነው ሰኞ ማክሰኞ ሮብ የት ነበርክ ነው ደጋግሞ ሞከሩና አንድ ቀን ተሳካላቸው ህዝብ ጠሩና እንኑና ሳያቸዋለን አሉ አመጡና ዩው ብሎ እቺ በእንጨት የተሰራች ኤርፕሌኖቹ አበረሯት 12 ሰከንድ በረሩ ህዝቡ ተሰበሰበ ምን አለ እነዚህ ደግሞ መብረር እኮ በረዋል እውነት ነው ግን የበረሩ ለ12 ሰከንድ ብቻ ናቸው አሏቸው እነሱ ምን አሉ እኛ በረን ብቻ ሳይሆን ሰማይ ላይ 12 ሰከንድ መቆየት ይችላል አሉ እና እነዚህ ልጆች መብረር እንችላለን አሉ አሁን መብረር ላይክ ሰማይ ላይ መብረር ብቻ ሳይሆን ማለት ነው መብረር ብቻ ሳይሆን ሰማይ ላይ ሰው ይበላ እነሱ ራሳቸው እንደዚህ ቢነገራቸው አያም ነው በእንጨት እንደዚህ ብለም ቴድ ኤርፕሌን ነው ይሰራው አሁን እኮ አንዳንድ ኤርፕሌን ሻወር መውሰድ ተጀምሯል የራስ ክፍል መሬት ላይ ሰው ሻወር መውሰድ ከብዶታል የራስ ክፍል አጥቷል አሁን ኤርፕሌን ላይ በቃ ፕራይቬት ሩም ይሰጣል ሻወር ትወስዳለ ስትወጣ ያ የሆነ የምትፈልገው ነገር ይሰጣል ይሄ ሁሉ የምን ውጤት ነው የህልም ውጤት የሚያልሙ ሰዎች ታሪክ መስራት ያለም ኑሮ መቀየር መፍትሄ መፍጠር ይሄ ሁሉ ሲኒማ ምናምን ምንድነው ሐሳብ ነው አይደል ይሄ ሲኒማ እኮ በሰው በአንድ ሰው አምሮ ውስጥ የነበረ ሐሳብ ነው በአንተ ውስጥ ምን ሐሳብ አለ ለራስ መፍትሄ ለቤተሰብ መፍትሄ ለሀገር መፍትሄ አሁን እሱ መሰብሰብ ነው እሱን ማሳደግ ነው አሁን ቅድም እህቴ ጠይቂያት ነበር ምን ብዬ ነው የጠየኳት ይሄ ወረቀት መብረር ይችላል ወይ ሞባይልሽ መብረር ይችላል ወይ አንቺ መብረር ቻለሽ ወይ ለመፈላሰፍ አይደለም ዋና ቁም ነገር ምንድን ነው ይሄ ወረቀት መብረር ይችላል በጥሬው አይደለም የምንወስደው ይሄ ወረቀት
እንዳለ ከሆነ ምን ያክል ነው መሄድ የሚችለው? ተመልሶ ወደ እኔ ነው የሚመጣው። So what I'm saying is, የወረቀት መብረር ይችላል ግን ቅርጽ መቀየር አለበት። እኔ መብረር ይችላል ግን ቅርጽ መቀየር አለበት። የትኛው ያምሮ የቅርጽ? አሁን ስለ ኤርፕሌን አይደለም የምናወራው ያለ ነው። ላንተ መብረር ምን ሊሆን ይችላል? ላንዳን ሶ ከቲክቶክ ማቆም አንድ መብረር ሊሆን ይችላል። ላንዳን ሶ 11 ሰዓት መነሳት። ላንዳን ሶ ሰላም የሆነ ቀን መዋል። አለመጣላት፣ ነገር አለመሆን፣ ጭንቀታም አለመሆን መብረር ሊሆን ይችላል። ላንዳን ሶ ስራ ማግኘት። ላንዳን ሶ ገቢ ማሻሻል። ላንዳን ሶ ከቤተሰቦቹ ሰላም ሆኖ ገብቶ መውጣት። ምን ማሻሻል ይችላል? ግዴታ ትልቅ ኤርፕሌን ማመን አይደለም ማውራለሁ። ለምን ነው ስለ ኤርፕሌን ማውራለሁ? የኛ አቅም ኤርፕሌን መስራት ይችላል። አንተ ደግሞ ገና የምትጨነቀው ያለ ጎረቤት ያየችኝ ዞር ብሎ አየኝ ነው። በሰው ደረጃ እንደዚህ መሆን የለብንም ነው። ከቤት ኪራይ በላይ ነን፣ ከኑሮ ውድነቱ በላይ ነን፣ ከኢኮኖሚ በላይ ነን፣ በአገር ደረጃም። ኢትዮጵያ ሀብታም ሀገር ናት፣ አፍሪካ ሀብታም ሀገር ናት። ግን እርስ በርሳችን ምንቀኝነት ስለያዘን ነው። አብረን የምንሰራበት መንገድ ከፈጠርን ታሪክ መቀየር እንችላለን አንችልም? እሱ ነው ማውራለሁ። ለአንተ መብረር ማለት ምን ማለት ነው? እኔ ማንኛውም ሰው ምንድን ነው ህልም ተናግሬ አላውቅም። እዚህ ድሪምስ ፋሚሊ ያሉ ዳዊት ሁለት ህልም አለኝና የትኛው ይሻላል? አንተ ምረጥ ነው። አንተ ብትመርጥልኝ ይሻላል። ራስን ትመርጣት አለ ብዙ ሰው። ለምን ነው እኔ ልመርጥለት የሚፈልገው? ምክንያቱም ካልተሳካስ ነው። ካልተሳካስ ቁም ነገሩ እዚህ ጋር ነው። ቁም ነገሩ እዚህ ጋር ነው። አንተ መርጠኸው ሊሳካ ይችላል ላይሳካ ይችላል። እኔ መርጬው ሊሳካ ይችላል ላይሳካ ይችላል። መሳሳትህ ያልቀረ ራስን ተሳሳት። የራስህ ህይወት ነዋ። ምክር ትወስዳለህ፣ ሀሳብ ትወስዳለህ፣ መረዳት ትወስዳለህ፣ ግንዛቤ ትወስዳለህ። መጨረሻው ግን መወሰን ያለበት ማን ነው? ከተሳካ ተሳካ፣ ካልተሳካ ትማራለህ አይደለ? ስለዚህ ሞባይል መብረር ይችላል የስ፣ ግን ካቨሩ መቀየር አለበት። ሰው መብረር ይችላል የስ፣ በኤርፕሌን መብረር ይችላል። አሁን ጫማና ልብስ ተሰርተዋል። የሆነ ጫማና ልብስ አለ፣ ብዙ አይነት ናቸው። በውሃ ላይ በመሬት ላይ መብረር ተችሏል። ኢስ ፋንታስቲክ። አሁን እነዚህ ሁሉም ማወራቸው ያለው ግዴታ መብረር አለብህ ማለት አይደለም። አለ አሁን ማድረግ የምችለው ልክ እንደ መብረር የሚያስደስት የሶስት ወር ቤት ኪራይ መክፈል መቻል በራሱ መብረር ነው። ሙሉ ቀን ከየት ነው የምከፍለው ከማለት መክፈል ስችል ደስ ይላል አይልም? የመብረራቸው አይሰማችሁ? አሁን ማድረግ የምትችሉት ትኩረት እናድርግ። የእኛ አቅም ኤርፕሌን መስራት ይችላል። አሁን ግን ቤት ኪራዬ ከፍዬ እገኛለሁ፣ ችግሬ ፈትቼ እገኛለሁ። ከችግሩ በታች ሁኜ አልገኝም፣ ከችግሩ በላይ ሁኜ እገኛለሁ። ስለዚህ ዊጎ ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር፣ አንድ ብርም ከአንድ ዶላር እኩል እናድርግ። የ21 ቀን ፓራዳይም ሽፍት ስልጠናን አሁኑን እንመዝገብ።